በንጹሃን ዜጎች ላይ በህገወጥና ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ከቅርብ ጊዜ ወዲህ በቤንሻንጉል ጉምዝ ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊትን መንግስት እንደማይታገስ አስታውቀዋል ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትሩ ጠቁመዋል በተያያዘ ዜናም በጸጥታ አስከባሪ አካላትና በህዝቡ የተባበረ እርምጃ በአሸባሪውና ጽንፈኛው ቡድን ላይ በደረሰበት ሽንፈትና ኪሳራ የቀቢጸ ተስፋ እርምጃዎችን በአጸፋው እየወሰደ ይገኛል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ አቶ ደመቀ ጉዳዩን አስመልክተው በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በቅርብ ጊዜ በጋምቢላ አካባቢ ያደረገው ሙከራ ሲከሽፍበት በምዕራብ ወለጋ በጊንቢ አካባቢ ደግሞ በንጹዋን ዜጎች ላይ በተለይም በህጻናትና ሴ ቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ኢሰባይ ነው ብለውታል አቶ ደመቀ በተለያዩ አካባቢዎች ቡድኑ በወሰደው እኩይ የጥፋት እርምጃ ምክንያት በንጹሃን ወገኖቻችን ላይ ለደረሰው ጉዳት የተሰማቸውን ጥልቅ አዘን ገልጸዋል በመንግስት በኩል ህግ የማስከበር እርምጃው ተጠናክሮ እንደሚቀጥል ላረጋግጥ ወዳለውም ብለዋል አቶ ደመቀ በጽሁፋቸው በቀጣይ ተጎጂ ቤተሰቦችን የማረጋጋት የመደገፍና መልሶ የማቋቋም ስራ በትኩረት እንደሚሰራና አሸባሪዎችንና ጽንፈኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥልም አቶ ደመቀ ጠቁመዋል በሌላ በኩል በኦሮሚያ ክልል በንጹሃን ላይ የተፈጸመውን ግድያ አገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጭ ሌላ አማራጭ እንደሌለን ማሳያ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም ገልጸዋል ርዕሰ መስተዳድሩ በኦሮሚያ ክልል በንጹዋን ላይ የተፈጸመውን ግድያ አውግዘውታል ርዕሰ መስተዳድሩ በመልእክታቸው በኦሮሚያ ክልል በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ አሸባሪ ውሻኔ በንጹዋን ወገኖች ላይ በፈጸመው ግድያ የተሰማኝን ሀዘን እየገለጽኩ ለቤተሰቦቻቸውም መጽናናትን እመኛለሁ ብለዋል ን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጭ ሌላ አማራጭ እንደሌለን ማሳያ ነውም ሲሉ መግለጻቸውን ከክልሉ መንግስት ኮሚኒኬሽን ያገኘ ነው መረጃ ያመላክታል የመንግስት ኮሚኒኬሽን አገልግሎት በበኩሉ መንግስት የጀመረው በላይነትን የማስፈን ስራ በሽብር ቡድኖች ሴራ በፍጹም አይደናቀፍም ሲል ገልጿል አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ እንዳስታወቀው መንግስት በመላ ሀገሪቱ ሰላምን ለማስፈን የመደበኛ ታጣቂዎችንና በሽብር ቡድንነት የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ ይገኛል ይህ የመንግስትና የመላው ጸጥታ ኃይላችን በላይነትን የማስከበር ተልእኮ ያነጣጠረበት የሸኔ የሽብር ቡድን እየደረሰበት የሚገኘውን ከፍተኛ ከፍተኛ ለመሸፈን የጥፋት በትሩን ወደ ንጹሃን ማዞሩና ነው የገለጸው የሽብር ቡድኑ በቅርቡ በጋምቤላ በደንቢዶሎ ና በጊምቢ ከተሞች የሰነዝራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፍ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ በርካታ ንጹሐንን ህይወት በግፍ ቀጥፏል ንብረትንም አውድሟል ብሏል በመግለጫው የቡድን በንጹዋን ላይ የሚያደርሰው ጉዳት የቡድኑን ትክክለኛ ማንነት የሚያሳይ በመሆኑ የጥፋት ኃይሉ ሙሉ በሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልኮ ተጠናክሮ እንደሚቀጥል ተጠቁሟል የመንግስት ኮሚኒኬሽን አገልግሎት በሽብር ጥቃቱ ሕይወታቸውን ላጡ ወገኖችና ለደረሰው ጉዳትም የተሰማውን ልባዊ ሀዘን ገልጿል